ሰላም ሰላም ጤና ይስጥልኝ የኛ ቤት ዩቲዩብ ተከታታዮች እንዴት ከረማችሁ ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ የቬጋን ቅቤ የአትክልት ቅቤ አነጣጠር ማለት ነው በጣም ቆንጆ ነው በቃ የእነተኛውን ቅቤ ነው የሚያስነቀው ይሄ የቬጋን ቅቤ አለኝ ቪጂታል ማለት ነው የአትክልት ከአትክልት ዘሮች ከአኩሪያተር ከሽምብራ ከአልመንድ የሚሰሩ ቅቤዎች ናቸው አሁን ይሄንን አነጥራዋለሁ ጣሙ ሽታው ሁሉ ልክ በቃ ልክ እንደ ኢትዮጵያ ዋንኛውን ቅቤ ነው የሚለው ማለት ነው እዚህ ጋር ኮረሪማ ኮሰረት ነጭ ሽንኩርትና ቀይ ሽንኩርት አዘጋጅቻለሁ አሁን እነሱን ወደ ማንጠር እሄዳለሁ ማለት ነው ብረድስቴን እዚህ ጋር አገያለሁ ግማሽ እንዳለ ቅቤውን አይደለም ማነጥረው ግማሹን ነው የማነጥረው ማለት ነው እና ወደ ብረድስቴ ያደረኩ ነው ማለት ነው በቃ ሲቀልጥ ራሱ ከለሩ እንደምታዩት በቃ ልክ እንደ እውነተኛ ቅቤ ነው በጣም ነው የሚጣፍጠው አንዳንዴ በተለይ በጾም ወቅት ላይ እንደዚህ ለውጥ ልናደርግ ይገባል ሁሌ ዘይት ብቻ ሳይሆን እንደዚህ በአትክልት ቅቤም አንጠረ ነው ጣሙን በተለይ በገንፎ በቂጣ ፍርፍር ሽሮ ላይም እንደዚህ ጣል ስናደርግበት ጣሙ ደስ ይላል ማለት ነው አሁን እዚህ ጋር ቅቤው ቀልጦልኛል አያችሁት ከለሩ ራሱ እንዴት እንደሚያምር የራሱ በቃ ለቆነተኛ ቅቤ ነው የሚመስለው ማለት ነው እና እሱ ላይ አሁን ነጭ ሽንኩርቱን እና ቀይ ሽንኩርቱና ዝንጅብል አድርጌበታለሁ ያው ትንሽ ጣሙን ኃይል እንዲያርገው ማለት ነው እና አንድ ላይ ሁሉንም አድርጌ ያነጠርኩኝ ነው ማለት ነው አያችሁት አሁን ፍልቅልቅ እያለ ነው እኔ መጀመሪያ ያው ሽንኩርቱን ነጭ ሽንኩርቱና ዝንጅብሉን ያደረኩት ከዛ በኋላ አሁን ኮረሪማውንና ኮሰረቱን እጨምራለሁ ማለት ነው ትንሽ ሁለቱ እነዚህ በሽንኩርትና በዝንጅብል በነጭ ሽንኩርት እንዲብላላ ብዬ ነው ትንሽ ያቆየሁት አሁን ይሄው ኮረሪማዬንም ኮሰረቴንም አንድ ላይ እጨምራለሁ አንድ ላይ እንድንተከተክ አድርገዋለሁ ማለት ነው ለትንሽ ደቂቃ ሽታውን አጠይቁኝ በቃ እንዴት እንደሚሸት በቃ እንዳለ ቤቱ ነው ውድ ያደረገው እና እንደውም ባለቤቴ እንዴ ምንድነው ቅቤ ነው እንደምታነጥረው እስከሚለኝ ድረስ ማለት ነው እና የአትክልት ቅቤ ራሱ በጣም ነው ደስ የሚለው ሽታው ጣሙ ምኑና ሞክሩት በየቤታችሁ ተወዱታላችሁ ማለት ነው በተለይ እንዳልኳችሁ በገንፎ በቂጣ ፍርፍር በጣም ነው የሚጣፍጠው አሁን ተንተክተኮልኛል በስሏል አሁን አጠለዋለሁ ማለት ነው በጣም ነው የሚያምረው በጣም ነው የሚሸተው በጣም ከመጠን በላይ ማለት ነው አሁን ወደ እቃ ውስጥ ገለብጣለሁ አያችሁት እንዴት እንደሚያምርና ቆንጆ የሆነ ከለር ይዞ እንዶ ወጣ ማለት ነው በጣም ነው የሚጣፍጠው በጣም ነው ደስ የሚለው ከመጠን በላይ እና ቆንጆ የሆነ ጣዕም ይዞልኝ ነው የወጣው እንደምትወዱት ተስፋ አደርጋለሁ አሁን እኔ በዚህ ጎመኔ የጎመን ክትፎ የአይብና የቀይ ስር ክትፎ እየሰራበታለሁ ማለት ነው በጣም ነው የሚጣፍጠው አሁን እዚህ መጥበሻዬ ላይ ኮረሪማዬንና ቅቤን አግያለሁኝ እና ቀይ ስሬን ደግሞ ክትፍ አድርጌያለሁኝ ማለት ነው
አሁን እዚህ ጋር ቀቤውና ኮረሪማው ትንሽ ከጋለልኝ በኋላ ሚጥሚጣ ነው ያጨመርኩትኝ እና እንደምታዩት ይሄው ቀይስር ነው ስጋ ነው የሚመስለው እና ቀይስሩን አንድ ላይ ነው ልውስ አድርጌው በጣም ነው የሚጣፍጠው ሙክሩት የኡነት ሙክሩት ከክትፎን ያስነቃል ስጋን ያስነቃል በቃ የኡነት ተወዱታላችሁና ልጆች እንኳን በጣም ነው የወደዱት እንደዚህ የሚያቃጥል ነገር ምናምን በጣም ነው የሚወዱትና በቀይስር እንደዚህ አርጌ ሰርቼ ሰጣቸው በፍቅር ነው ወደው የበሉት እሳት ላይ ትንሽ አበስለዋለሁ ምክንያቱም ትንሽ ገባይ ሲለው ይጣፍጣል ጣማለው እና ይሄው እዚህ ጋር ጨርሻለሁኝ በጣም ነው የሚያምራያችሁት ከለሩ እንዴት እንደሚያምር በቃ ቁጭ ክትፎ ነው የሚመስለውና ጣሙ ራሱ ቤተሰቦች ይወደውት ብዙ ሰው ወደውት ነው ታየው አሁን ደግሞ ድጋሚ ኮረሪማና ቅቤ አግዬ የአትክልት ቅቤ በጣም ነው የሚጣፍጠው በጣም እየተጠቀምኩት ነው ለዛሬ የአበባ ጎመኑን አይብ ከተፈ አድርጌው ፈጭቸው ማለት ነው አበባ ጎመን እንደ አይብ ተጠቀማለሁ ማለት ነው እሱም በጣም ነው የሚጣፍጠው በጣም ቆንጆ ነው ሞክሩት በቤታችሁ እና የሚገርም አይብ ነው የሰራሁትኝ ማለት ነው ይጣፍጣል ቆንጆ ነው እና አሁን እዚህ ጋር አንድ ላይ እሱንም አበስለዋለሁኝ ማለት ነው በደንብ እንዴ አላውሽ ካሸሁት በኋላ ትንሽ ከደን አርጌ በሰል እንዲል አደርጋለሁ ማለት ነው አሁን ያበባ ጎመን ይበስሎልኛል ወደ ጎመን ክትፎ ነው የሚሄደው ማለት ነው ጎመኔንም እንደዚህ ኮረሪማዬን ቅቤውን አድርጌ ጎመኑን ጥቅቅ አድርጌ ከትፌያለሁኝ ልዩ የሆነ የጎመን ክትፎ ደግሞ እየሰራሁኝ ነው እዚህ ጋር ያው ሚጥሚጣ ኮረሪማና ቅቤውን አንድ ላይ አድርጌያለሁኝ እና በጣም ነው የሚጣፍጠው ከመላቹ በላይ ማለት ነው በጣም ወደነው ጣፍጦን የበላነው ምግብ ቢኖር በቬጋን ቅቤ ባነጠርኩት እነዚህን ቀይስር አበባ ጎመን እና ጎመን ለብቻ ሰርተን በጣም ነው የሚጣፍጠው ከተለያየ አይነት ጋር ማለት ነው በጣም ነው የሚጣፍጠው ቆንጆ ምግብ ነው የሰራሁት እንደምትወዱት ተስፋ አደርጋለሁ ይሄው ከሌላ አይነት ጋር ተቀላቅሎ ሲቀርብ እንዴት እንደሚያምር አያችሁት እና ትወዱታላችሁ እናንተም በየቤታችሁ ሞክሩት የኡነት ትወዱታላችሁ በተለይ የቅቤ የአትክልት ቅቤውን መሞከር አለባችሁ ለገንፎ ራሱ በጣም ነው የዋናውን ቅቤ የሚያስነቀው ማለት ነው እንደምትወዱ ተስፋ አደርጋለሁኝ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁ ግልን ይጠብቅልን በጣም ነው የማመሰግናችሁ የምወዳችሁ ባላችሁ በሰላም ሁኑልኝ